ሰላም ጤና ይስጥልን ክብሯትና ክብሯን የዩቲዩብ ቻናላችን ቤተሰቦች፣ አክብሮታዊ ሰላምታችን በእያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። የዕለቱን ሰበር መረጃዎች ወደ እናንተ ልናደርስ ሰዓታችንን ጠብቀን መጥተናል። እስከ ፍጻሜው አብራችሁን ቆዩ። ክብሯን አድማጭ ተመልካቾቻችን፣ በዚህ የመረጃ ሰዓት ከምናስደምጣችሁ ሰበር መረጃዎች መካከል በቅድሚያም ዋና ዋናዎቹ እናስቀድም። አዲሱ የኢትዮጵያ ምክትል ጠቅላይ ሚኒስትር ታወቀ። ለመሆኑ አዲሱ ምክትል ጠቅላይ ሚኒስትር ማን ነው? የቀድሞ የተባሉት አቶ ደመቀ መኮንን ከስልጣናቸው ለምን ማስወገድ አስፈለገ? የአማራ ፖለቲካ መጨረሻው የት ነው? ዝርዝሩን ይዘነዋል፣ እናስደምጣችኋለን። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላድሚር ፑቲን 48 የሩሲያ ጠላት ናቸው ያሏቸውን ሀገራት ስም ዝርዝር ይፋ አድርገዋል። በዚህ ዝርዝር ውስጥ እነማን ተካተቱ? ሀገራችን ኢትዮጵያስ እንዴት ሆነች? ዝርዝሩን እንመለስበታለን። እንዲሁም እስክንድር ነጋ የባልደራሱ ፕሬዝዳንት በዛሬው ዕለት እጅግ አነጋጋሪ በሆነ መልኩ መንግስት እኛን ለማሰር አቅም የለውም ሲል ተደምጧል። ለመሆኑ እስክንድር ነጋ ማንን ተማምኖ ነው? በዝርዝር መረጃችን ተካቷል፣ እናስደምጣቸዋለን። ክቡራትና ክቡራን አድማጭ ተመልካቾቻችን እነዚህንና ሌሎች መደመጥ ያለባቸውን ጥብቅ ሰበር መረጃዎች በዚህ የመረጃ ሰዓታችን አካተናል። እስከ ፍጻሜው አብራችሁን ቆዩ እያለን የቻናላችን ሰብስክራይበር ያልሆናችሁ ቻናላችንን ሰብስክራይብ በማድረግ እንዲሁም ሁላችሁም ይህንን ቪዲዮ ላይክ በማድረግ እንድትጀምሩ እንድታበረታቱን እያለን ወደ ዝርዝር መረጃዎቹ በቀጥታ የምንሸጋገር ይሆናል። በቅድሚያም ከትናንት በስቲያ ጀምሮ ባጋጠመው የዘይት እጥረት ምክንያት ተወቃሽ የሆኑት ሁለቱ የአማራ ባለሀብቶች ወርቁ አይተነውና በላይነህ ክንዴ ናቸው እየተባለ ይገኛል። ነገር ግን ቻናላችን ያነጋገራቸው አንዳንድ አስተያየት ሰጪዎች እንዳሉት ከሆነ አቶ ወርቁ አይተነውና በላይነህ ክንዴ እኮ ዘይት ሲያመርቱ አልከረሙም፣ ሁለቱም ጦርነት ላይ ነው የከረሙት። ስለዚህ መውቀስ ሳይሆን እንደውም የኢትዮጵያ ሕዝብ የነሱ ዕዳ እንዳለበት መታወቅ አለበት። ሁለቱም ምን ሲሰሩ እንደነበር መዘንጋት አያስፈልግም። ውጭ ሀገር ሄዶ የመኖር መብትም ሀብትም ነበራቸው። ነገር ግን ከህዝባችንና ከሀገራችን አንለይም ብለው ግንባራቸውን ለጥይት ሰጥተው ከወታደሩ ጋር የተዋደቁ የቁርጥ ቀን የኢትዮጵያ ጀግኖች ናቸው። አሁን ስለ ኑሮ ውድነት እያወራን ያለነው እኮ ሀገር ስለተረፈች ነው ይሉናል አስተያየት ሰጪዎቹ። ክቡራን አድማጭ ተመልካቾቻችን ወደ ሰበር መረጃችን ከማለፋችን በፊት አንድ መረጃ እናስቀድም። ሩሲያ ወዳጅ አይደሉም ያለቻቸውን 48 ሀገር ስም ዝርዝር ይፋ አደረገች። ፕሬዝዳንት ፑቲን ወዳጅ አይደሉም ከተባሉት ሀገራት የተገኘ ብድር በሩሲያ ገንዘብ ሩብል እንዲመለስ አዘዋል። እነዚህ ሀገራት ከዩክሬን ጦርነት ጋር በተያያዘ በሩሲያ ላይ ማዕቀብን ጨምሮ የተለያዩ እገዳዎችን የጣሉና እርምጃውን የደገፉ ናቸው። በዛሬው ዕለት ይፋ በሆነው ዝርዝር መሰረትም ዩክሬን፣ አሜሪካ፣ ካናዳና የአውሮፓ ህብረት አባል ሀገራትን ጨምሮ 48 የሩሲያ ወዳጅ ያልሆኑ ሀገራት ስም ዝርዝር ይፋ ሆኗል። በዋናነት ምዕራባውያን የሚባሉት ሀገራት የሚመለከት ሲሆን ከዝርዝር ውስጥ ተጠቃሽ የሆኑት ሀገራት ጃፓን፣ ደቡብ ኮሪያ፣ አውስትራሊያ፣ ኔዘርላንድ፣ ኖርዌይ፣ ሲንጋፖር እንዲሁም ታይዋንን ያካትታል። የዩናይትድ ኪንግደም አካል የሆኑ የጀርሲ፣ አንግላ፣ ብሪቲሽ ቨርጂን አይስላንድ እና ጅብሪላተራል እንዲሁም ራስ ገዟን የፈረንሳይ ግዛትን ሞናኮን ያካትታል። ሞንቴኔግሮ፣ አልባንያ፣ አንዶራ እና አይስላንድን አካቷል። ነገር ግን ሀገራችን ኢትዮጵያ በዚህ ስም ዝርዝር ውስጥ አልተካተተችም። አንዳንድ የአፍሪካ ባለ ሀገራትም ተካተዋል። እነ ጋና እና ማሊን የመሳሰሉ ሀገራት በዚህ የስም ዝርዝር ውስጥ ይገኛሉ።
በፕሬዝዳንት ፑቲን ፊርማ በጸደቀው አዋጅ ተዘርዝረው ይፋ ከሆኑት ሀገራትና ተቋማት የተበደሩ የሩሲያ ተቋማትና ባለሀብቶች ብድራቸውን በሩሲያ ገንዘብ ሩብል እንዲከፍሉ የሚያስገድድም ነው። ለዚህም ተበዳሪዎቹ የሀገሪቱን ማዕከላዊ ባንክ ፍቃድ ማግኘት፣ አበዳሪዎቹ ደግሞ በባንኩ የሩብል አካውንት መክፈል አለባቸው ተብሏል። ሩሲያ በሀገሯ በኩባንያዎቿና በሕዝቧ ላይ ወዳጃዊ ያልሆኑ ድርጊቶችን የፈጸሙ እርምጃ የወሰዱ ወይም ወዳጅ ያልሆኑ ሀገራትንና ግዛቶችን ዝርዝር በዛሬው ዕለት ይፋ ባረገችበት ወቅት ነው ይህንን አዋጅ ያጸደቀችው። ሩሲያን ከዓለም ለማግለል እየተደረገ ባለው እንቅስቃሴ የተባበሩት ሀገራት እነዚህ ናቸው ብላለች ሩሲያ። ለዚህም ይመስላል ሩሲያ በራሷ ገንዘብ እንዲገበያዩ ወይም ብድራቸውን እንዲከፍሉ ያደረገችው። ሩሲያ በዶላር እንዳትገዛና እንዳትሸጥ እና አሜሪካ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ለዚህም አጸፋዊ ምላሽ የሚሆን ሩሲያ ብድራችሁን በእኔ ገንዘብ ክፈሉ በማለት ጀምራለች። ወደ ሰዓቱ ሰበር መረጃችን ስናመራ የምናገኘው መረጃ አዲሱ የኢትዮጵያ ምክትል ጠቅላይ ሚኒስትር በመጪው መጋቢት 2 የብልጽግና ፓርቲ ጠቅላላ ጉባኤውን ያከናውናል። ከወዲሁ በፓርቲው ከፍተኛ ስልጣን የሚሰጣቸው ሰዎች ስም ዝርዝር ይፋ ሆኗል። በዚህም ምክትል ጠቅላይ ሚኒስትሩን ጨምሮ ሌሎች አዳዲስ ተሿሚዎች ስም ዝርዝር ወጥቷል። የቀድሞ የተባሉት አቶ ደመቀ መኮንን ከስልጣናቸው እንደሚወገዱም ተረጋግጧል። አቶ ደመቀ መኮንን ይህንን ከሰሙ በኋላ ከሰሞኑ ከሚዲያዎች ርቀዋል። አቶ ደመቀ መኮንን በዚህ ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር ብዙ የተጨቃጨቁ ሲሆን በአሁኑ ሰዓት በሁለቱ መካከል ጤነኛ ያልሆነ ግንኙነት አለ ተብሏል። በዚህም ጠቅላይ ሚኒስትር አብይ አህመድ በመጪው የብልጽግና ፓርቲ ጉባኤ ላይ የፓርቲው ምክትል ፕሬዝዳንትና የሀገሪቱ ምክትል ጠቅላይ ሚኒስትር እንዲሆኑ ብለው ካሰቧቸው ዋነኛው ሰው የቀድሞ የአዲስ አበባ ምክትል ከንቲባና የአሁኑ የማዕድንና ነዳጅ ሚኒስትር የሆኑት ኢንጂነር ታከለ ኡማን ነው። በዚህም የአቶ ደመቀ መኮንን እጣ ፈንታ ምን ይሆናል? አቶ ደመቀ መኮንን በቀጣይ ጊዜያቸው የሚሰሩ ስራ አምባሳደር መሆን ነው ተብሏል። አቶ ደመቀ መኮንን በተለይም በኢትዮጵያ የካናዳ አምባሳደር ይሆናሉ ተብሎ ይጠበቃል። የኦሮሞ ብልጽግና ፓርቲ የሀገሪቱን ዋነኛ የሆኑትን ስልጣኖች ተቆጣጥሯል። በምርጫ ወቅት ህዝቡን በመቀስቀስ ጉልህ ተሳትፎ ሲያደርግ የነበረው የአማራ ብልጽግና ፓርቲ ወደኋላ እየተገፋ ይገኛል። እንደ መነሻነትም ስንመለከተው ይህንን ለውጥ አመጡ ከሚባሉት አንደኛው ሰው የሆኑት የቀድሞ የአማራ ክልል ርዕሰ መስተዳደር የሆኑት አቶ ገዱ አንዳርጋቸው ናቸው። አቶ ገዱ አንዳርጋቸው ቀድመው ከነበሩበት የውጭ ጉዳይ ሚኒስቴር ስራ ለምን ተፈናቀሉ? ከዛም በምትካቸው ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተሾሙ። በሁለቱ ሰዎች መካከል ምን አይነት ግጭት ለመፍጠር ታስቦ ነው የአንዱን ስልጣን ነጥቆ ለአንዱ መስጠት? ስለዚህም የኦሮሞ ብልጽግና ፓርቲ ሁለቱን ግለሰቦች እንዲሁም በአማራ ብልጽግና ፓርቲ አመራሮች መካከል ለመፍጠር ያሰበው ውዥንብር ሚስጥሩ ምንድን ነው? የአማራ ፖለቲካ መጨረሻው የት ይሆን? እንደ ማጠቃለያ ያክልም የአሁኑ ምክትል ጠቅላይ ሚኒስትር የሆኑት አቶ ደመቀ መኮንን በቀጣይ ሲሻሩ በአማራ ህዝብ ዘንድ የሚፈጥረው ስነ ልቦናዊ ጫና ምን ይመስላል? እውነትስ የአማራ ህዝብ ይህንን ተቀብሎ መኖር ይችላል ወይ? በሀገሪቱ የህዝብ ቁጥር ሁለተኛ የሆነው የአማራ ህዝብ በሀገሪቱ ፖለቲካ ላይ ጉልህ እንቅስቃሴና ሚና ካልተሰጠው ቀጣይ
የሀገሪቱ ጣፈንታ ምን ይሆናል? እጅግ አነጋጋሪ ነው። ወደ ተከታዩ መረጃችን ስናልፍ ክቡራን አድማጭ ተመልካቾቻችን፣ እስክንድር ነጋ የባልደራሱ ሊቀመንበር እስክንድር ነጋ በዛሬው ዕለት እንደተናገረው ከሆነ መንግስት እኛን ለማሰር አቅም የለውም። እኛን በዚህ ሰዓት ሰፊው ህዝብ ይደግፈናል፣ መሸሸጊያም አለን ብሏል። እንደምናስታውሰው ከዚህ ቀደም እስክንድር ነጋ ከእስር ቤት በተፈታበት ወቅት የመጀመሪያ ተግባሩ ያደረገው በአማራ ክልል በጦርነት ምክንያት የተጎዱትን ማህበረሰብ መጠየቅና የአማራ ፋኖ ከፍተኛ አመራሮችን መጎብኘት ነበር። በጉብኝቱ ወቅትም እስክንድር ነጋ ከፋኖ ከፍተኛ አመራሮች ከነ ዘመነ ካሴ እንዲሁም ከጎንደሩ መሳፍንት ጋር ስምምነቶችን አድርጓል። ምንም ቢፈጠር እኛም አሳልፈን አንሰጥህም ብለውታል። በዚህም እስክንድር ነጋ በዚህ ሰዓት ከፍተኛ የሆነ የራስ መተማመን ስሜት አለው። ይህ በእንዲህ እንዳለ ክቡራን አድማጭ ተመልካቾቻችን በዛሬው ዕለት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የታሰሩበትን 33 አባላቱን ይፋ አድርጓል። እነዚህ 33 አባላቶቹ በዛሬው ዕለት ፍርድ ቤትም እንደቀረቡ አስታውሷል። ከ33ቱ መካከል ሁለቱ ለ14 ቀን ሲቀጠሩ ቀሪዎቹ 31 አባላቱ ለሐሙስ መጋቢት 1 ተቀጥሯል። ተከሳሾቹ ዛሬ ፍርድ ቤት የቀረቡት ለሁለት ቡድን ተከፍለው ሲሆን 31ዱ እስረኞች ከልደታ አምስተኛ ፖሊስ ጣቢያ አቅራቢያ በሚገኘው የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ሁለቱ ደግሞ ጊዮርጊስ የሚገኘው የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። በመጨረሻም ወራሪው ጁንታ በበርሃሌና በኮናባ በዛሬው ዕለት በተደራጀ መልኩ ጥቃት ከፍቷል። የዚህ ጥቃት ዓላማው የምግብ ስንቅና የሕክምና ቁሳቁስ ለመዝረፍ ያቀደ ሲሆን የአፋር አናብስት ባደረገው ጸረ ማጥቃት የጠላት የግልና የቡድን መሳሪያዎቹ እንዲሁም ሁለት ላውንቸር መኪኖችና ከ15 በላይ የሚሆን የጠላት ኃይልም ማርከዋል። ውጊያው ተጠናክሮ እየቀጠለ ሲሆን የአፋር ህዝባዊ ኃይል መድፍና ታንክ ባለመታጠቁ ብቻ ዋጋ የሚከፍልና መንግስት ለአፋር ህዝባዊ ኃይል መድፍና ታንክ ቢያስታጠቅ በእርግጠኝነት ጁንታው ለኢትዮጵያ ስጋት እንዳይሆን ይደረጋል ተብሏል። የተከበራችሁ አድማጭ ተመልካቾቻችን ለዚህ ሰዓት ያዝናቸው መረጃዎች ይህንን ይመስላሉ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እያመሰገንን ከሰዓታት በኋላ በሌሎች መደመጥ ባለባቸው ጥብቅ ሰበር መረጃዎች የምንገናኝ ይሆናል። እስከዛው በቸር ቆዩን እያለን ሀገራችን ኢትዮጵያ በክብር ለዘላለም ትኑር።